የዜጎችን በሰላም ወጥቶ የመግባት ጥያቄ ለመመለስ መንግስት ተግባራዊ እርምጃዎችን እየወሰደ እንደሚገኝ የመንግስት ኮሚኒኬሽን አገልግሎት አስታወቀ። የመንግስት ኮሚኒኬሽን አገልግሎት በወቅታዊ ሀገራዊ ጉዳዮች ዙሪያ ዛሬ መግለጫ ሰጥቷል። መግለጫውን የሰጡት የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ የህግ የበላይነትን ከማረጋገጥ አንጻር ከሰብአዊ ድጋፍ እንዲሁም ከመኸር ምርት ዝግጅት ጋር የተያያዙ ሀሳቦችን ሰጥተዋል። የዜጎችን በሰላም ወጥቶ የመግባት ጥያቄ ለመመለስ መንግስት ተግባራዊ እርምጃዎችን እየወሰደ ይገኛልም ብለዋል። የህግ የበላይነትን ከማስፈን ጋር በተገናኘ በርካታ ተግባራትን እያከናወነ ነው የሚገኘው ከክልሎች ጋር እና ከመላው የጸጥታ ኃይሎች ጋር በመተባበር ማለት ነው። ይህም እንግዲህ ከፍተኛ የህዝብ ድጋፍ የታየበት መሆኑን መመልከት ይቻላል። በተለያዩ አጋጣሚዎችም ይሄ ትልቁ ማስረጃ የሚሆነው እንግዲህ የህግ የበላይነትን የማስከበሩ ተግባር ስኬታማነቱ በዋነኛነት የመጣው ከህዝቡ ድጋፍ መሆኑን እዚህ ጋር መገንዘብ ያስፈልጋል። ከጦርነትና ድርቅ ጋር በተገናኘ በተለያዩ አካባቢዎች ከቤት ንብረታቸው ለተፈናቀሉና የዕለት ደራሽ ለሚፈልጉ ዜጎች መንግስት ድጋፍ እያደረገ እንደሚገኝም ሚኒስትር ዴኤታው አንስተዋል። ሰብአዊ ድጋፎች ጋር በተገናኘ እንግዲህ ድጋፎች በሚያስፈልግባቸው ቦታዎች ሁሉ በተለይ ደግሞ አንገብጋቢ ድጋፍ ያስፈልጋቸዋል ተብሎ በተለያዩ ክልሎች መነሻነት በሚያቀርቡት ጥያቄ መሰረት መንግስት የሰብአዊ ድጋፎችን ከዓለም አቀፍ አጋር ተቋማትና የተለያዩ ረጅ ድርጅቶች ጋር በመተባበር ድጋፎች እንዲደርሱ ለማድረግ ሲሰራ ቆይቷል። በበጋ ስንዴ የተገኘውን ውጤት በመኸር እርሻ ለመድገምም እየተሰራ እንደሆነ፣ ነገር ግን የግብርና ግብዓት እጥረት ችግር እንደሆነና ለመፍታትም እየተሰራ እንደሚገኝ የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ ተናግረዋል። የአፈር ማዳበሪያ እንግዲህ ወደ 12.8 ሚሊዮን ኩንታል ነበር ለማቅረብ ታቅዶ ሲሰራ የቆየው። እስካሁን ድረስ ግን ማሳካት የተቻለው ከ8 ሚሊዮን 8.1 ሚሊዮን ኩንታል አካባቢ ብቻ የሚሆነው ነው ለክልሎች ለማቅረብ የተቻለው። ይህ ደግሞ በአፈጻጸም ደረጃ ከ62 በመቶ ያልበለጠ ሆኖ እናገኘዋለን። እዚህ ላይ በጣም ሰፊ ስራ መስራት እንደሚገባም በዚሁ ማየት ይቻላል። ቁጥሮቹ የሚያመለክቱት ይህንን ነው። እንግዲህ ለክልሎች ከቀረበው ደግሞ ማዳበሪያ ውስጥ ለአርሶ አደሩ እንዲደርሰው ለማድረግ የተለያዩ ስርጭት ዘዴዎችንም ክልሎቹ ይጠቀማሉ። በዛ ሂደት ውስጥ ከተሰራጨላቸው የማዳበሪያ 3.6 ሚሊዮን ኩንታል የሚሆነውን ብቻ ነው ለአርሶ አደሮች ማድረስ የተቻለው። ክልሎች ማሰራጨት የቻሉት ይህንን ነው። ስለዚህ አንዱ ከአቅርቦትም ባሻገር ስርጭቱም ላይ እንደዚሁ መሰራት እንዳለበት ያሳያል።